ባለቤቴ በተሰቦቻችን ረገሙን ብለን አናምንም። ለምራይቱ የእግዚአብሔር ነው፣ ጸዋቱ የእግዚአብሔር ነው። በተለይ ደግሞ አእምሮ ለባ ግለሰቡም ሆነ ለማህበረሰቡ ጤናማ አእምሮ ወሳኝ ስለሆነ የህክምና ባለሙያዎችንም የፈጠረ እግዚአብሔር ነው። ቁጥንም የሰጠው እግዚአብሔር ነው። ወይዘሮ የዛብነሽ ታደሰ ከባለቤታቸው ካቶ ኢየሱስ ወርቅ ዛፉ በልጅነት ወዝ ያገኙአቸውን ሁለት ፍሬዎች በልዩ ፍቅር ነበር ያሳደጓቸው። እንደማንኛውም ወላጅ ወይዘሮ የዛብና አቶ ኢየሱስ ወርቅ ልጆቻቸው ትልቅ ደረጃ ደርሰው ማየት ነበር ምኞታቸው። እኔ በልጅነቴ ነው ወለድኩ ሁለቱን ልጆቼ እና በቃ ልጆቼ በዚህ ድሚያቸው ይሄን አርገው ተጠረው ይሄ ምን ብለው ብዙ ምኞቴ ከፍ ያለ ነበር። አዎ ድንገት የአንደኛው ልጃቸው ፍጹም ኢየሱስ ወርቅ ባህሪ እየተቀየረ መጣ። ያምሩ ህመምተኛም ሆነባቸው። ዩኒቨርሲቲ ኦፍ ሮቸስተር ለማቴማቲክስ እና ስታቲስቲክስ ደብል ሜጀር ያጠና የነበረ ልጅ ነው ፍጹም ኢየሱስ ወርቅ የኛ ልጅ። ሄ ከጊዜ በኋላ ዳያግኖዝድ ሆኖ ያይምሮ ችግር ስለነበረበት ከኛ ጋራ ለኛም ከዚህ አይነቱ ሁኔታ ጋር አብረን ለመሆንና ለመወገን ምክንያት የሆነን እሱ ነው። ይኸው ፍጹም ኢየሱስ ወርቅ ከታመመ 20 አመት አለፈው። ወይዘሮ የዛብነሽና አቶ ኢየሱስ ወርቅም በልጃቸው ህመም ከደረሰባቸው ውጣ ውረድ በመነሳት ያምሮ ጤና ግንዛቤ በአግራችን እንዲስፋፋ በየቦታው መስበክ ከጀመሩና ያምሮ ጤና ክብካቤ ማህበር በኢትዮጵያ በሚርዕስ ከተደራጁ ከ10 አመት በላይ ሆነ። ሀገራችን ውስጥ ሌላ ማንኛውም አይነት ህመም ወይም ድክመት ያለው ሰው ሌላው ቢቀር መንገድ ላይ ወጥቶ ለምኖ በልቶ ማደር ይችላል። የአእምሮ ህመምተኞች ግን መንገድ ላይ ሲወጡ እብድ መጣ፣ ድንጋይ ወርውርበት፣ አባሩት እየተባለ ለምነው እንኳን መብላት የማይችሉ ወገኖቻችን ናቸው። ይህ ቦታ እንደ ፍጹም ኢየሱስ ወርቅ ያሉ ህመምተኞች የሚያገግሙበት ስፍራ ነው። እንዲህ ባማረና ደረጃውን በጠበቀ መልኩ ከመሰራቱ በፊት ለማየትም ለማውራትም የሚዘገንን ቦታ ነበር። አንድም በሽተኛ ለሁለት ለሶስት ሆኖ አስረው አምጥተው እዚህ አልጋ የለም ከተባሉ ሆቴልም ስለማይቀበላቸው አውቶቡስም መልሶ ስለማይጭንላቸው ያላቸው አማራጭ እዚሁ በሽተኛውን ጥለው መሄድ ነው። እንዲህ አይነቱ በዚህ አይነት ምክንያት አዲስ አበባ በአንድ ወቅት እንደውም የአእምሮ ህሙማን መሰባሰቢያ ሆና ነበር። ለዚህ ጥሩ ምሳሌ የሚሆነው በ76 ዓመተ ምህረት የፓርቲ ምስረታ አዲስ አበባ ሲደረግ አካባቢውን ማጽዳት የግድ ነበርና በአንድ ወቅት አስታውሳለሁ ሁሉም ከተሞች ትልልቅ ከተሞች አእምሮ በሽተኞችን ከአካባቢያቸው ሲያጸዱ አንድ ቀን ጠዋት ቢሮ ስገባ ወደ 50 60 የሚሆኑ ያቺ የምትገለበጠው መኪና ማን ነበረች ስሙ አይፋነች በሷ ተጭነው ይመጣሉ እና ተቀበሉ ይባላል። ምንድነው ሲባል ከባሌ ያመጣናቸው በሽተኞች ናቸው። ምን ለምን መጡ? አይዛ አካባቢ ቦታው ጽዱ መሆን አለበት። እንድልክ በእንደዚህ ሁሉ ከአዲስ አበባም የተለቀሙ መጣ ጀመሩ። ይሄ ማይሆንና ማያሰራ መሆኑ ስንገልጽ ወዴት መሰባሰብ ጀመሩ። አሁን ገፈርሳ የሚባለው የታድሶም የአእምሮ ታድሶ ማዕከል ውስጥ መሰባሰብ ጀመሩ። ይህን ሰው ሆኖ መፈጠርን ጥያቄ ውስጥ የሚከት ቦታ እንዲህ ደረጃውን በጠበቀ መልኩ የማገገሚያ ማዕከል ለማድረግና የህመምተኞቹን ህይወት ለመታደግ እንዲችሉ የተከበሩ ወይዘሮ አዜብ መስፍንን ልብ የሚያነሳሱ አጋጣሚዎች ተፈጠሩ። አንዲት እናት 3 ልጆቿ የታመሙባት የአእምሮ አገኙ አና አጠቅላላ 4 አንደኛውን ማምጣት አልቻለችም። ሁለት ሴቶች በጣም ወጣቶች አገኙ ይዛ እና እዛ ላይ
ትንሽ እንዴት እንደከበዳት እሱ እናቲቱ እናታቸው ስትገልጽልኝ አንደኛዋ በሽተኛ ስሜን ለይታ ነው ያወራችኝ ከወጣቶቹ ከዛ ቀን ጀምሮ ስጠይቃት አባታቸው ጠፍቷል ያራቱ በሽተኞች ሲሆን ብቻዋ እናቷ ጋር እናቲቱ ጋር ነው ሐላፊነቱ የተጣለበት ከዛን ቀን ጀምሮ እርዳታ ማግኘት የማይችሉ እናቶች መርዳት አለብን የሚል እለያዘኝ ይሄኛው ነው የልዩ ዝግጅት ከስድስት ወራት በፊት የተከበሩ ወይዘሮ አዜብ መስፍንን ለሰሩት ስራ ለማመስገንና ያምሮ ጤናን የአምስት ዓመት ስትራቴጂ ተነድፎ መውጣት በይፋ ለማብሰር የተደረገ ዝግጅት ነው። ያምሮ ጤና ያምሮ በሽታ ተላላፊ ካልሆኑት በሽታዎች ውስጥ ቀዳሚውን ቦታ እንደሚይዝ ሁላችንም የምናውቀው ነው። መንግስትም ይሄን በመገንዘብ ለአምሮ ጤና የሚሰጠውን ትኩረት ከጊዜ ወደ ጊዜ እያጠናከረ ነው የመጣው። በመንግስት በኩል የስትራቴጂክ እቅድ ዝግጅቱ ብቻ ሳይሆን ቀደም ሲል እንደተጠቀስኩት የስትራቴጂክ እቅድ ዝግጅቱ በሂደት ላይ ያለም ቢሆን ለአምሮ ጤና የሚመደበው በጀት ከጊዜ ወደ ጊዜ እየጨመረ ነው የመጣው። በከፍተኛ ደረጃ ጨምሯል። ያ ብቻ ሳይሆን ስትራቴጂክ እቅዱ ባስቀመጠው መሰረት የአምሮ ጤና ኢንስቲትዩት ስለሚያስፈልግ አዲስ የአምሮ ጤና ኢንስቲትዩት በመንግስት በጀትም ኮተቤ አካባቢ እየተገነባ ነው። ለአምስት ዓመት እንዲያገለግል ተነድፎ የወጣው ይህ ስትራቴጂ የአምሮ ጤና እንክብካቤን በመጀመሪያ ደረጃ የጤና ተቋማት በመስጠት ወደ ህብረተሰቡ ለማውረድ ትልቅ ጠቀሜታ ይኖረዋል። ህዝቡ በያለበት ህክምናውን እንዲያገኝ ነው። በያለበት በሆስፒታል ደረጃ፣ በሄልዝ ሴንተር ደረጃ እንደዚሁም በሄልዝ ፖስት ደረጃ ተካቶ በያለበት ቦታ ህክምና እንዲያገኝ ነው። ሁሉም እየሮጠ ላለችው ትንሽ ሰርቪስ አማኑኤል እንዲሮጥ አይደለም። እሱ አያዛልቅም። ስለዚህ ባለው ሲስተም የሰርቪስ ሲስተም ተካቶ አብሮ ቢሄድ ብዙ ለውጥ ያመጣል ብለን እናምናለን። ይህ ብቸኛው ሆስፒታል በመሆኑ እዚህ ሆስፒታል ውስጥ ለረጅም ጊዜ ሌሎች አገልግሎቶች ሳይሆን የአምሮ ህክምና ብቻ ሲሰጥ በመቆየቱ ሰዎች ወደዚህ ሲመጡ የአምሮ ህመምተኛ ናቸው እና ብሎ በቀላሉ ስቲግማታይዝ ለማድረግ አመቺ ሁኔታን ሊፈጥር ይችላል። የፌደራል ጤና ጥበቃ ሚኒስቴር የአምሮ ጤና ክብካቤን በመጀመሪያ ደረጃ ጤና ተቋማት ለማውረድ ከሚያደርጋቸው ጥረቶች አንዱ ከአጋር ድርጅቶች ጋር በጥምረት መስራት ነው። ይህ የፌደራል ጤና ጥበቃ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የአምሮ ጤናን በመጀመሪያ ደረጃ የጤና ተቋማት ማውረድ የሚቻልበት መንገድ የሚያጠና ፕራይም የተሰኘ ፕሮጀክት ነው። ፕሮጀክቱ ኢትዮጵያን ጨምሮ በአምስት ሀገራት ማለትም በዩጋንዳ፣ በደቡብ አፍሪካ፣ በህንድና በኔፓል በተመሳሳይ መልኩ ይካሄዳል። በቅርቡ የዚህ ፕሮጀክት አመታዊ የስራ ክንውን ግምገማን እንድታዘጋጅ ኢትዮጵያ ተመርጣ ነበር። Mental health research is one of the priority areas. የአምሮ ጤና ምርምር ዩኒቨርሲቲው ቅድሚያ ሰጥቶት ከሚያከናውናቸው ምርምሮች አንዱ ነው። ወደፊትም ከሚመለከታቸው የመንግስት አካላት፣ ኢንዱስትሪዎች፣ የማህበረሰብ ክፍሎችና አጋር ዩኒቨርሲቲዎች ጋር በጋራ እንሰራለን። የፕራይም ፕሮጀክት የሚያተኩረው የአምሮ ህመም ህክምናን እንዴት አድርገን ለህብረተሰቡ ተደራሽ እናደርጋለን በሚለው ዙሪያ ነው። ምን ብናደርግ፣ ማንን ብናሰለጥን፣ ምን አይነት ማህበረሰባዊ ተሳትፎ ቢኖር የአምሮ ህመም ህክምናን ተደራሽነት እናሻሽላለን የሚለውን ነገር ነው የምንመለከተው። ለዚህ ስብሰባ የመጡ ተመራማሪዎችና ከተለያዩ ተቋማት የተወከሉ ግለሰቦች ኢትዮጵያ ከሌሎች የአፍሪካ ሀገሮች አንጻር ስትታይ በዘርፉ ብዙ እንደተራመደች ገልጸዋል። I have been involved with the medical activities in this country as you know for many በዚች ሀገር የህክምና አገልግሎት ውስጥ ብዙ አመታት ተሳትፌያለሁ። ከተማሪነት ዘመን ጀምሮ የአማኑኤል ሆስፒታልን አውቀዋለሁ። አሁን በአይምሮ ጤና አገልግሎት ላይ እየተካሄደ ያለውን ተግባር ስመለከት በዘርፉ ረጅም ርቀት እየተሄደ ብዙ ለውጥ እየተካሄደ እንደሆነ ገነዘባለሁ። ብዙ የአፍሪካ ሀገራት አንድ የአይምሮ ሆስፒታልና አንድ የአይምሮ ሐኪም ነው ያላቸው። ሌላው ቢቀር መንግስታቱን ለማበረታታትና የአይምሮ ህክምና እንዲማሩ ስኮላርሺፕ ቢሰጡ መማር የሚፈልግ ሐኪም የለም። ምክንያቱም ብዙ ሐኪሞች በትናንትና አሳሰብ ውስጥ ነው ያሉት። በአፍሪካ የአይምሮ ህመም እርግማን ነው። እንደሌላው በሽታ ታክሞ የሚድን አይመስላቸውም። ኢትዮጵያ ይህንን አሸንፋ ይህን ያህል ርቀት ተጉዛ በማየቴ በጣም ደስተኛ ነኝ። ያምሮ ህሙማንን ማግለል ይቁም፣ ማግለል ይቁም፣ ማግለል ይቁም።
ይህ በቅርቡ በጅማ ከተማ በአምሮ ህሙማን ላይ የሚደረገውን መድሎና ማግለል ለማስገንዘብ የተደረገ የሩጫ ውድድር ነው። አይምሮ ህሙማን መገለልና መድሎ እንዳይደርስባቸው ይሄንን ለህብረተሰቡ ለማሳወቅና ግንዛቤ እንዲያገኙ ለማድረግ ነው። በአንድ ቀን ሩጫ ወይንም ደግሞ በአንድ ቀን ስብሰባ የህብረተሰቡን ግንዛቤ አሻሽለን የሚደርሰውን መገለልና መድሎ እናቆማለን ብለን አናስብም። ግን አንድ ርምጃ ነው። ነገ ከነገ ወዲያ ደግሞ ተመሳሳይ ስራዎችን እንቀጥላለን። በሰብ ታማሚ ይዘው ሲመጡ በግል እናስተምራለን። ከዚያም ባሻገር ደግሞ ከዚሁ ጋር ተመሳሳይ የሆኑ የአሳታፊ ስራዎችን እንሰራለን ብለን ነው የምናስበው። ህክምና ክፍላችን ውስጥ የምናየው ነገር አለ። ይሄ ምንድነው? በወር እስከ 1000 ሰዎች እየመጡ ህክምና በተመላላሽ ያገኛሉ። በክፍላችን ያለው 26 አልጋ ቢሆንም ገብቶ መመልከት ይቻላል። የህሙማን ቁጥር ከመብዛቱ የተነሳ እዚህ መሬት ላይ ወይ ደግሞ ኮች ላይ የተኙ ከአልጋው በላይ ማለት አልጋዎች ተጣበው ለአራት አልጋ የተባለው ክፍል ለስምንት ሆኖ ተጨናንቆ ያለበት ሁኔታ ነው ያለው። ይህም የሆነበት ምክንያት ምንድን ነው? ሰዎች በአእምሮ ህመም በሚጎዱበት ጊዜ ወደዚህ መምጣት በመጀመራቸው ይመስለኛል። ነገር ግን ጥናታችን ያሳየን ደግሞ አንድ ሰው የአእምሮ ህመም ምልክት ከታየበት ከአንድ አመት ወይም በአቨሬጅ ወይም በአማካይ 50 ሳምንት በኋላ ነው ህክምና የአእምሮ ሐኪም የሚያየው ወይም ደግሞ የአእምሮ ጤና ባለሙያ የሚያየው። ከሩጫ ውድድሩ በተጨማሪ የጅማ ዩኒቨርሲቲ ከተለያዩ የማህበረሰብ ክፍሎች የተውጣጡ ነዋሪዎችን አወያይቶ ነበር። መድኃኒቱም የእግዚአብሔር ነው፣ እጽዋቱ የእግዚአብሔር ነው እንጂ የኛ አይደለም። እጽዋቱም ሰው ሁሉ ፍጥረቱ የእግዚአብሔር የእግዚአብሔር ነው። ሁሉ አብረን ህብረተሰቡ እንዲድን ነው የምንፈልገው እንጂ መድኃኒት አትውሰዱ፣ ይህን ወደ ሐኪም አትውሰዱ፣ ይህ ይጠቅማል፣ ቤተክርስቲያን ብቻ ጸበል ይጠቅማል ካለ አንድ ሰው ይህን አይደለም፣ ሁሉም የእግዚአብሔር ነው። አንድ ሰው የጤና መታወክ በተለይ የአእምሮ መታወክ ሲያጋጥመው የጤና ባለሙያ ማማከር እንዳለበት፣ ወደ ጤና ተቋም ሄዶ መፍትሄ መፈለግ እንዳለበት ማህበረሰቡን የግድ ግንዛቤ ማስጨበጥ የግድ ይላል። በተለይ ደግሞ አእምሮ ለግለሰቡም ሆነ ለማህበረሰቡ ጤናማ አእምሮ ወሳኝ ስለሆነ ለዚህ ወደ ጤና ተቋም እንዲሄድና እዛ መፍትሄ እንዲፈልግ መገፋፋትም ማስተማር አእምሮ ህሙማንን ወደ ህክምና ተቋም ማውሰድ እግዚአብሔር የህክምና ባለሙያዎችንም የፈጠረ እግዚአብሔር ነው። ቁጥንም የሰጠው እግዚአብሔር ነው። እና እዛ ቢሄዱ እንደሚረዱ አስተምራለሁ። እንደገና ደግሞ በእግዚአብሔር ቃል መክራቸዋለሁ እና እንጸልላቸዋለን፣ ይድናሉ። የአእምሮ ህመም ይሄ ምንም የተለየ አንዳንዶች እንደሚሉት በእርግማን የተለያየ ትርጉም ይሰጡታል። በፍጹም እኔና ባለቤቴ ቤተሰቦቻችን ረገሙን ብለን አናምንም። እንዲያውም እንደምናስታውሰው እንደ አቅማችን ጦረን ከመሞታቸው በፊት እዚያው አጎናቸው አልጋቸው አጠገብ ሆነን አልቅሰን ተሰናብተን የቀበርን ሰዎች ነን። ስለዚህ ምንም አይነት እርግማን አልነበረብንም። ይህን እናውቃለን። ይሄ ሊከሰት የሚችል ነገር ነው። ምክንያቶቹ ብዙ ሊሆኑ ይችላሉ። ግን የአእምሮ ህመምን ከሌሎች ህመሞች የተለየ ነገር አድርገን ልጆችን፣ ቤተሰብን ማግለል፣ ከእነሱ ጋር መታየት የሚያሳፍር ሆኖ መታየት የለበትም። በፍጹም የአእምሮ ህመምተኞች አእምሯቸውን ታመሙ እንጂ እንደ ማንኛችንም ሰዎች ናቸው። ሌላውን ህክምና ለመስጠት የምንሰጠውን አይነት ትኩረት ለአእምሮ ህክምናም በቂ ትኩረት ከመንግስትም፣ ከህብረተሰቡም፣ ከጤና ባለሙያውም የሚጠበቅ ነው ብዬ አስባለሁ። በሀገራችን እኮ አንድ ሰው አገባለሁ በሚልበት ጊዜ የሚያገባውን ሰው ቤተሰብ ሁሉ ይጠይቃል። እንደዚህ አእምሮ ችግር ያለበት ዘመድ አለው ወይ?
እስከለም አለመጋባት ሁሉ የሚደርስበት ስቲግማ ነው ያለው። ቀላል አይደለም። በየፋውቶ ልጅ ታሟል እንደዚህ ራስን ስቷል ችግር አለበት ብሎ አይናገርም ማለት ግን ያምሩ ችግር እንደማንም ህመም የደም ግፊትም ሆነ የልብ ፕሮብለም ሆነ እንደማንም በሽታ ህመም መታየት አለበት። በአሁን ሰዓት መንግስት ከመቼውም ጊዜ በበለጠ አትኩሮት ሰጥቶ ያምሩ ጤናን በመላ ሀገሪቱ ለማስፋፋት በትጋት እየሰራ ነው። ብዙ ስራ ያስፈልጋል። በዛም ቀጥሎ ደግሞ ብዙ ስራ ተሰርቷል። ግን ለወደፊቱ ደግሞ ብዙ ስራ ይጠብቀናል ብያምናለሁ። ያምሩ ጤናን ያስፋፋ የህብረተሰብን ግንዛቤ ለማስለወጥ መንግስት ከሚያደርገው ብርቱ ጥረት ጎን ለጎን እንደ ተከበሩ ወይዘሮ አዜብ መስፍንና እንደ ወይዘሮ የዛምነሽ ታደሰ ያሉ ግለሰቦች ሚና ከምንም በላይ ትልቅ አስተዋጽኦ ይኖረዋል። በአእምሮ ህመም የሚሰቃዩ ሰዎች ማግለል እናቁም። በሽታው እንደ ስኳር አስም በሽታ መሆኑ መረዳት ተገቢም ነው። እነዚህ ሰዎች አደጋ ፈጣሪ አይደሉም። እነሱ ናቸው እንደውም አደጋ ህይወታቸው አደጋ ላይ ያለ እነሱ ናቸው። እነሱን ከማግለል ሰው ቢቆጣ